የቅዱሳን ሳለማ ላይ ተቆጥር ከነዚህ ይረቃል ይበዛል ይላል። እኛ ራሳችንን እንኳን አናውቀው። ዶክተሮቹም ወይም ደግሞ በዚህ በህክምናው ዘርፍ የተሰማሩት ስፔሻሊስቶች ተከፋፍለው ነው እንጂ ሁሉ አውቀው አይደለም። የሁሉም ስፔሻሊስት ግን ማይታችሁ ቆለ የልብ ስፔሻሊስት ሌላ ነው፣ ሰውነታችንን ተከፋፍለው ነው። የአይን ሌላ ነው፣ የአጥንት ሌላ ነው፣ የሌላው ሌላ ነው። ራሳችንን እንኳን እኛ ጠንቅቀን አናውቀውም ማለት ነው። አምላካችን ግን የራሳችሁ ጸጉር እንኳን በእኔ ዘንድ ተቆጠረ ነው ይላል። ክብርና ምስጋና ለመድኃኔዓለም ይሁን። እኛ ራሳችን ለእኛ ከምናስበው በላይ ያው ስብልናት ከምናውቀው በላይ ራሳችንን የሚያውቀን አምላክ ይህንን አዘጋጅቶልናል። ለአጭር ደቂቃ በዓሉን በተመለከተ እግዚአብሔር ያስተምረናል። ሁላችንም እንስማ፣ ለእኔ ብለን እንስማ። እግዚአብሔር ሁላችንን የሚያስተምረን ወአንተ ይዚያር ዘእንበለ በመስቀሉ ለኢየሱስ ክርስቶስ እግዚእነ ገላትያ ምዕራፍ 6 ቁጥር 14 ሐዋርያው ቅዱስ ጳውሎስ ለገላትያ ምእመናን በጻፈው መልእክቱ ምዕራፍ 6 ቁጥር 14 በአማርኛው ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ማለት ነው። ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ማለት ነው። አንዳንዱ በገንዘቡ ይመካል፣ አንዳንዱ በዘመዱ ይመካል፣ አንዳንዶቻችንም በልጆቻችን እንመካለን። መልካም እግዚአብሔር ካደረገው ያመጥፎ አይደለም። አሁን ግን ይሄ እግዚአብሔር ቃል የሚነግረን ከምንመካባቸው ነገሮች ይልቅ የምንመካበት ሌላ አለ ነው። ትምክህት ያደረግናቸው ነገሮች አንድ ቀን እንዳልነበሩ ሊሆኑ ይችላሉ። የቅርባችን አለኝ የምንለው ነገር ላይኖር ይችላል። በወዳጅም ደረጃ ይሁን በማንኛውም አይነት ደረጃ የነገ ወዳጃችን ከሰው ወገን ማን እንደሆነ ታውቃላችሁ? የነገ ወዳጃችሁ ማን ነው? በተለይም በዚህ ዘመን የዛሬ ዓመት ወዳጃችሁ ማን ነው ማወቅ ይቻላል? ጊዜያዊቶ የማይከዳን የዘላለም ወዳጃችን ሆኖ የሚቀጥል ይልቁንም ደግሞ የዘላለም ትምክህታችን እግዚአብሔር ነው። ይህንን የሚለን ይሄ ትምክህት ደግሞ በኢየሱስ ክርስቶስ ሊሆን ይገባል፣ በኢየሱስ ክርስቶስ መስቀል ሊሆን ይገባል ይላል። መስቀል ምንድን ነው? በእውነቱ ይህንን እቅድ የጀመርነው የዛሬ ሁለት ሳምንት ነበረ። ይሄ ኦፊሰሩ ጃን እንዳለው ሁሉ ነገር ሲጀመር ጀምሮ ከነ ምስክር ከነ ምህረት እንዲሁም አንዳንድ ሰዎች ጋር አብረን ሆነን ከመጀመሪያ ጀምሮ እስከ መጨረሻ ድረስ የሀገሩን ባህል በስነ ስርዓት እንዲከበር ቪዲዮንም አሳይተን ፎቶግራፍን አሳይተን በሌላ በኦክላንድ እና በደንቨር በሽካጎ የሚታየውን የመስቀል በዓል በደመራ በደመቀ እንደሚያሳልፉ ሁሉ ካሳየን በኋላ ሁሉ ነገር ተቀብለው ፈቅደውልን በእጃችን አራት ፐርሚት ተሰጥቶን እንደምታዩት አምላክ አላለው ለምክንያትም ይሆናል እና በዚህ ይህንን ኦፊሰር ጠርቼ መጥቶ ለህዝባችን ይቅርታ እንዲጠይቅ በማለት እዚህ መጥቶ አሁንም እንደሰማችሁ በጣም ይቅርታ ይላለን ነው። ለማንኛውም ይህን ነገር አራቱን ያስተካከልነውን የተፈቀደልንን ወረቀቶች ይዘን ለሚመጣው አመት ከአምላክ ጋር በትልቁ ደመራ ችቦ ባለበት በእውነቱ እንደምናከብር ተስፋ አለኝ። ይህንንም ደግሞ ኦፊሰር ጃም ብቻ ሳይሆን የፋየር ዲፓርትመንት ዋናው ቺፉ ለሚመጣው ዓመት በደንብ አድርገን እንደምናከብር ስለነገረኝ ይህን ነገራችን ነው። ከአምላክ ጋር እንኳን ለብርሃነ መስቀሉ አደረሰን። ቤተሰቦች ሁላችንም ቀደም ከታሪኩ ላይ እንደሰማነው ንግስት ኢለኒ ታሪኩ ሁላችሁም ታውቃላችሁ። ንግስት ኢለኒ በተለይም በመስቀሉ ፍቅር ተቃጥላ መስቀሉ ለማውጣት
ልጇ ኮንስታንቲኖስን ከተየገች በኋላ የነነ ታሪካዊ መስቀል ለማውጣት 6 ወር ሙሉ ስትደግም ስትለፋ በመጨረሻ ላይ ቅድም በትምህርቱ ላይ እንደሰማነው ታላቁ ደገኛ አባት ኪራጎስ ለምን ትደክሚያለሽ? ለምን ሰው ታደክሚያለሽ? ደመራ ደምረሽ እጣን አጭሺ የጣኑ ምልክት መስቀሉ ያለበትን ቦታ ያሳያችኋል። ዋናው የታሪኩ አመጣጥ እጣን ነው። ሁላችንም እንድናውቀው ያስፈልጋል። ደመራው ቢደመር ደስ ባለን ነበረ። ነገር ግን በቤተክርስቲያን እንደሚነገረው የእጣኑ ጢስ ምልክት ያሳየበት ቦታ ነው የመስቀሉ ካመለከተ በኋላ ያ መስቀል ለ300 ዓመታት ተቀብሮ የነበረውን መስቀል ይወጣው። ስለዚህ ምዕመናን አሁንም እግዚአብሔር ይህንን በረከት አላረቀብንም። እግዚአብሔር ፍቃድ ሆኖ በሚቀጥለው ዓመት ደግሞ ሁኔታዎች ተመቻችተው እንደዚህ እንደተሰበሰብን በዓሉን ለማክበር እግዚአብሔር ሁላችንም ይርዳል። ሁላችሁም በእውነት ደስታችሁን ወንዶች ወጭጨባ ሴቶች ወልልታ አንድ ጊዜ እስካሰሙ በዚህ በመቀጠል ለተወሰነ ደቂቃ አባታችን መላከ ሳሌም አባ ገብረ ኪዳን የዚህ ደብር አስተዳዳሪ የእንኳን ደስ አላችሁ መልእክት ያስተላልፉና በዓሉን በደመቀ ሁኔታ ወደዛ ሄደን እናከብራለን። ሁላችንም በእውነት እግዚአብሔር ይህንን ነገር ስላደረገልን ስሙ የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር፣ ካህናት፣ ወንድሞች፣ ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ማኅበረ ምዕመናን፣ ምዕመናት እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ቸርነቱ የማያልቅበት የዘመናት ጌታ ልዑል አምላካችን እግዚአብሔር በእርሜያችን ላይ ይችን ሰዓት ጨምሮ በዚህ ቦታ በስሙ እንድንሰበሰብ እንድናመሰግነው ቅዱሱን የእግዚአብሔር መስቀል በዓል እንድናከብር በዚህ የሰበሰበን የጠራን አምላካችን ክብር ምስጋና ይግባው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ መስቀል በሰላምና በጤና አደረሳችሁ አደረሰን። አሁንም በዓሉን እግዚአብሔር የበረከት ያርግልን። ክብርቱን ከመረናን በመምህራችን ክብር ጌታ ቀሲስ አባይ የሚገባው ተነግሮናን የጎደለ የለም። ዛሬ እንደተማርነው ሁሉ ነገ ጠዋትም ደግሞ በዛው በቤተ ክርስቲያን የእግዚአብሔርን ቃል እንሰማለን፣ እንዘምራለን፣ እናመሰግናለን፣ የእግዚአብሔርንም ቸርነት እንናገራለን። ለነገ ዕለት እግዚአብሔር እንዲያበቃን ቅዱስ ፈቃዱ ይሁን። እንደሰማችሁት ዛሬ እኛ አልማችን ደመራውን ለኩሰን እንደ ኢትዮጵያ ልናከብር ሁሉን ነገር ጨርሰናል። ነገር ግን የወይዘሩ ጉዳይ የሀገሩ ሰዎች የተሰሩትም አይደለም። እንደምታዩት ኃይለኛ የሆነ ነፋስ አለ። ይሄ ቢቀጣጠልና ኃላፊነቱን ለመውሰድ ከባድ ስለሆነ የዘንድሮን ዓመት ታገሱና ያሉት እግዚአብሔር ለዘንድሮ እንዳደረሰን ለከርሞ ስለሚያደርሰን ስለምናምን ከርሞ ሰዓቱን አከታትለን እንደ አዲስ አበባ መስቀል አደባባይ እንድናከብር እግዚአብሔር የከርሞ ሰው ብሎ ያድርሰን ያድርሳችሁ። አሁን ከዚህ ቀጥሎ ደመራው ይባረካል። መስቀል አብርሃ ብለን እንዞራለን። በመጨረሻም እጣኑ በውስጡ ይቃጠላል። ጭሰልታሪ ወደ ሰማይ ይሄዳል። እግዚአብሔር የበረከት እንዲያረግልን በህሊናችን እየጸለይን ይህንን አገልግሎት እንፈጽማለን። ለዛሬ ዓመት በሰላም በጤና በሕይወት ጠብቆ ያድርሳችሁ፣ ጸጋውን ያብዛላችሁ። ዛሬ በአልጋ ቁራኛ በደዌ ዳኛ ተይዘው ለዚህ ዕድል ያልበቁ በየሆስፒታሉ በየቤቱ ታመው የወደቁ ሕሙማንን ይፈውስልን። ያረፉ ወገኖቻችን ነፍሳቸውን ይማርልን። አሁን ወደ ሥርዓቱ እንሄዳለን። እግዚአብሔር ሁላችንን የሚጠብቀን እግዚአብሔር ይባርካችሁ። Yes, I'm a Christian, I'm a Christian.
ሰው